ሰላም ሰላም ውድና የተከበራችሁ የባቱ መን ዩቲዩብ ቤተሰቦች እንደምናችሁልኝ እንደምንከረማችሁ እኔ በጣም ደህና ነኝ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በአሪፍና በአዲስ ቪዲዮ ተመልሼ ወደ እናንተ ቀርቤያለሁ ማለት ነው። የዛሬው ቪዲዮ አሪፍ ነው ብዬ ተስፋ አረጋለሁ እንደሚመቻችሁም አልጠራጠርም። $50 የከፈለኝን በባንክ አካውንት የከፈለኝን አሪፍ ዌብሳይት ነው ማሳያችሁ ማለት ነው። ምንም አይነት ውሸት የለውም ሌጂት ነው አሪፍ ዌብሳይት ነው ማለት ነው። ከፈለጋችሁ በፔፓል ከፈለጋችሁ በዌስተርን ዩኒየን ከፈለጋችሁ ደግሞ በባንክ አካውንት ነው የሚከፍላችሁ ማለት ነው። አዶችን በማየት ብቻ አሪፍ ተከፋይ መሆን ትችላላችሁ። እንደገና ደግሞ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደርጉ አሪፍ ቪዲዮዎችን ወደ እናንተ ለቃለሁ ማለት ነው። እሺ አሁን ቀጥታ ወደ ቪዲዮ እንገባለን። በመጀመሪያም የምትጠቀሙት ብራውዘር ላይ ትሄዱና starclick.com ትላላችሁ። starclick.com ብላችሁ ሰርች ስታደርጉ መጀመሪያ ላይ የሚመጣላችሁን አማራጭ ክሊክ ታደርጉታላችሁ። እሺ ጋይስ የመጀመሪያውን አማራጭ ክሊክ ሳደርገው ይሄው በዚህ መልኩ ከፍቶልኛል ማለት ነው። በጣም ቀላል ነው። እንዴት ገንዘብ እንደምትሰሩና እንዴት ዊዝድሮ እንደምታረጉ አሳያችኋለሁ። አከፋፈቱ እንኳን በጣም ቀላል ነው፣ ነገር ግን ትንሽ ሃይላይት ልስጣችሁ። እሺ እዚህ ጋር 3 ሰረዟ ጋር ትሄዱና ይሄው ምልክት ያርኩበት በቀስት 3 ሰረዟ ጋር ትሄዱና ሳይን አፕ የሚላለ አካውንት ከሌላችሁ ሳይን አፕ ትላላችሁ። አካውንት ካላችሁ ደግሞ ሳይን ኢን ነው የምትሉት ማለት ነው። ሳይን አፕ እንዴት እንደምትሉ ላሳያችሁ። እሺ ጋይስ ልክ ሳይን አፕ ስለው ሁለት አማራጮችን ያመጣልኛል ማለት ነው። የመጀመሪያው አማራጭ ፐብሊሸር ሳይን አፕ ነው። ሁለተኛው ደግሞ አድቨርታይዘር ሳይን አፕ ነው። እኛ ገንዘብ የምንሰራው በምንድነው? በፐብሊሸር ሳይን አፕ ነው ማለት ነው። ፐብሊሸር ሳይን አፕ የሚለውን ክሊክ አደርጋለሁ። እሺ ይሄው ልክ ፐብሊሸር ሳይን አፕ የሚለውን ክሊክ ሳደርገው በዚህ መልኩ አምጥቶልኛል ማለት ነው። የምትሞሏቸው አንዳንድ ነገሮች አሉ። እዚህ ጋር ዩር ፈርስት ኔም ይላል። እሺ ዩር ላስት ኔም ይላል። እዚህ ጋር ደግሞ ዩር ዴት ኦፍ በርዝ ይላል። ዩር ሆም ኦር ፖስታል አድሬስ ይላል። እዚህ ጋር ቀጣይ ደግሞ ዩር ሲቲ ይላል። ከዛ where do you live ራሱ ኢትዮጵያ አርጎልናል ማለት ነው። እሺ አላለቀም። አሁንም ወደ ላይ ታረጉትና እዚህ ጋር ዚፕ ወይንም ፖስታል ኮድ አለ። ከስር እዚህ ጋር ደግሞ ስልክ ቁጥራችሁን ታስገባላችሁ። 00251 ብሎ ነው የሚጀምረው። 9 ብላችሁ ተጨምሩና እናንተ 00 ራሱ ነው የሚያስቀምጠው ማለት ነው። እሺ እዚህ ጋር ድጋሚ ስልክ ቁጥራችሁን ታስገባላችሁ። አሁንም ወደ ላይ ትሉና እሺ ዩር ኢሜል ይላል። ትክክለኛ ኢሜላችሁን ታስገባላችሁ። ከዛ መጀመሪያ ያስገባችሁትን ኢሜል ኮንፊርም ታረጋላችሁ ማለት ነው። እዚህ ጋር ደግሞ ፕሊዝ ቹዝ ኤ ፓስወርድ አሪፍ ስትሮንግ የሆነ ፓስወርድ ታስገባላችሁ። ከስር ድጋሚ ፓስወርዱን ታስገባላችሁ። ተመሳሳይ መሆን አለበት። እንደገና ደግሞ የአት ምልክትንና ቁጥሮችንና ካፒታል እና ስሞል ፊደሎችን የያዘ መሆን አለበት ማለት ነው። አሁንም ወደ ላይ ከፍ ታርጉታላችሁ። አላለቀም። እሺ እዚህ ጋር ቹዝ ኤ ሴኩሪቲ ኩዌሽን ይላል። ይሄ የሚጠቅመው ምንድነው? እናንተ ፓስወርዳችሁን ከረሳችሁ በኩዌሽን እዚህ ጋር ባስገባችሁት ሴኩሪቲ ኩዌሽን እና ኢንተር አንሰር የሚለው ጋር በሱ ነው ፓስወርዳችሁን ሪሴት የምታረጉት ማለት ነው። እዚህ ጋር ያስገባችሁትን ጥያቄ ከስር ትክክለኛ መልስ ታስገቡለታላችሁ። ከዛ where did you find us ይላል። እዚህ ጋር ከየት ነው ያገኛችሁን እኛን ይላል። እዚህ ጋር ክሊክ ታረጉና የፈለጋችሁትን ታረጋላችሁ። ግን a friend or family ብትሉት አሪፍ ነው ማለት ነው። እሺ ሌላኛው ደግሞ ምንድነው? ሪፈራል አይዲ ነው። ሪፈራል አይዲ እኔ ያስቀምጥላችኋለሁ፣ እሱን ትሞላላችሁ። ይሄው እዚህ ጋር ሪፈራል አይዲ ይላል። እሱን እኔ ያስቀምጥላችኋለሁ፣ ትሞላላችሁ። ሌላኛው ደግሞ ምንድነው? አሁንም ከፍ ስታረጉት እዚህ ጋር ኮድ ይሰጣችኋል። ይሄኛውን ኮድ እዚህ ዳሽ ውስጥ ትሞላላችሁ ማለት ነው። ከዛ እዚህ ጋር አግሪመንት ቦክስ አለች፣ ክሊክ ታረጋላችሁ። ሬጂስተር ብላችሁ ትጨርሳላችሁ ማለት ነው። ከዛ ባስገባችሁት ኢሜል ኮንፊርሜሽን ኢሜል ይገባላችኋል። እሱን ኮንፊርም ታረጋላችሁ። ቀጥታ ሳይን ኢን ብላችሁ ገንዘብ መስራት ነው ማለት ነው። እኔ አካውንት ስላለኝ ሳይን ኢን ብዬ እንዴት ገንዘብ እንደምትሰሩ ላሳያችሁ።
ሶስት አካውንት ነው ያለኝ በተለያየ ስልክ ቁጥር ማለት ነው። ይሄ አንደኛው አካውንቴ ነው። ይሄው $4 አለኝ። $4 ከ83 ሳንቲም አለኝ ማለት ነው። ይሄው እንዴት ነው ገንዘብ የምትሰሩት? እዚህ ጋር ይሄው በቀስት ማሳያችሁ ፒፒሲ አድስ ይላል። በእነሱ ነው የምትሰሩት። በየቀኑ 10 ወይንም 11 ወይንም 12 ፒፒሲ አድሶች አቫይሌብል ይሆናሉ ማለት ነው። እነሱን ክሊክ እያደረጋችሁ ነው የምትሰሩት። ክሊክ አድርጌ ላሳያችሁ። እሺ ጋይስ ልክ እነሱን ክሊክ ሳረግ ይሄው 10 ፒፒሲ አድሶችን አምጥቶልኛል። ይሄው ወደ ላይ ያረኩ ላሳያችሁ። እነዚህን ፒፒሲ አድሶች ክሊክ በማድረግ ነው የምሰራው ማለት ነው። አሁን ለምሳሌ አንደኛውን ክሊክ ላድርገው። የመጀመሪያውን ልክ ክሊክ ስታደርጉት ወደ ሌላ ሳይት ይከታችኋል። በቃ ይሄኛው ልክ ሌላ ሳይት ላይ ሲቀይርላችሁ ባክ ትሉታላችሁ። 0.01 ሴንት ሰጥቷችኋል ማለት ነው። እንደዚህ ያረጋችሁ ሁሉንም ታያላችሁ። ከዛ ወደ አካውንታችሁ አድ ይሆናል ማለት ነው። ከዛ የሰራችሁትን ለማየት ደግሞ እዚህ ጋር ኦቨርቪው የሚላለ እሱን ክሊክ ታደርጉታላችሁ። እሺ ጋይስ ቅድም 83 ነበር አይደለ? ይሄው አሁን ደግሞ ከ85 ሆኖልኛል ማለት ነው። ይሄው እዚህ ጋር ፔ ክሊክ አድስ የሚላለ እሱን ክሊክ በማድረግ ነው የምትሰሩት። የዛሬውን አልጨረስኩትም። ቱዴይስ ወርክ ይላል። USD ስንት ነው? 0.10 ነው መስራት የምችለው ዛሬ ማለት ነው። ሁለት ብቻ ነው ክሊክ ያረኩት። ይሄው የዛሬውን ክሊክ ያሳየኛል። እዚህ ጋር ሁለት ብቻ ነው ክሊክ ያረኩት ማለት ነው። 0.02 ከፍሎኛል ማለት ነው። እንደዚህ ያረጋችሁ ነው የምትሰሩት ማለት ነው። እንዴት ነው ዊዝድሮ ማድረግ የምንችለው ካላችሁም በጣም ቀላል ነው። እዚህ ጋር ፔይአውት የሚላል እሱን ክሊክ ታደርጉታላችሁ። እሺ ልክ ፔይአውት የሚለውን ክሊክ ስታደርጉት አማራጮች ይመጡላችኋል ማለት ነው። እዚህ ጋር ፔመንት ሜተድ የሚላለ ፔመንት ሜተድ ትሞላላችሁ። አቫይሌብል ባላንስ አሁን ያለኝ ነው 4.85 ነው። ሚኒመም ፔይአውት ደግሞ $50 ነው ማለት ነው። እዚህ ጋር ትራንስፈር አማውንት ማሳለፍ የፈለጋችሁትን ታስገባላችሁ ማለት ነው። ይሄ ሌጂት ነው። ትራንስፈር $50 ስላላችሁ ፌክ ነው እንዳትሉ፣ ሌጂት ዌብሳይት ነው ማለት ነው። እዚህ ጋር ፔመንት ሜተድን ክሊክ ታደርጋላችሁ። አራት አማራጮችን አምጥቶልኛል። ፔፓል አለ፣ ቢትኮይን አለ፣ ባንክ ትራንስፈር እና ዌስተርን ዩኒየን አለ። በፈለጋችሁት ትራንስፈር ማድረግ ትችላላችሁ። በባንክ ትራንስፈር ካላችሁ ባንክ ትራንስፈር የሚለውን ክሊክ ታደርጉትና ታሳልፋላችሁ ማለት ነው። ከዛ በፊት ግን እዚህ ጋር ትራንስፈር ትሉታላችሁ ማለት ነው። ከዛ በፊት ግን ማስተካከል ያለባችሁ ነገር አለ። ምንድነው? ባንክ አካውንታችሁን የባንክ አካውንት ኢንፎርሜሽናችሁን ማስገባት አለባችሁ ማለት ነው። ይሄው you have not added your bank detail ይላል። የባንክ ዲቴላችሁን አላስገባችሁ ማለት ነው። ይሄንንም ለማስገባት በጣም ቀላል ነው ማለት ነው። እዚህ ጋር ሴቲንግ የሚለውን ትነኩትና ቀጥታ የባንክ አካውንታችሁን ታስተካክላላችሁ ማለት ነው። ይሄው እዚህ ጋር ከዛ ወደ ላይ ስታደርጉት ምን ይላል? ባንክ አካውንት የሚል ይመጣላችኋል። ሁለተኛ ላይ አማራጭ ማለት ነው። እሱን ክሊክ ታደርጉታላችሁ። እሺ ልክ እሱን ክሊክ ስታደርጉት በዚህ መልኩ ይመጣላችኋል። እዚህ ጋር ባንክ ኔም አለ። ባንክ ካንትሪ ራሱ ባይ ዲፎልት ኢትዮጵያ ብሎታል። ባንክ ሲቲ ታስገባላችሁ፣ ባንክ አድሬስ ታስገባላችሁ፣ አካውንት ኔም ታስገባላችሁ። እዚህ ጋር IBAN አለ። ባንክ ኢንፎርሜሽን ሄዳችሁ መቀበል ትችላላችሁ። ነገር ግን ኦንሊ ኢፍ ዩ ሃቭ ነው የሚለው፣ እንደ ቾይዝ ነው፣ አማራጭ ነው ካላችሁ ነው። እዚህ ጋር አካውንት ነምበር ታስገባላችሁ። ከዛ ወደ ላይ ትሉትና አሁንም እዚህ ጋር ስዊፍት ኮድ አለ። ከዛ ሶርት ወይንም ብራንች ኮድ አለ። ይሄንንም ባንክ ሄዳችሁ ዲቴል መቀበል ትችላላችሁ፣ ይሰጣችኋል። ከዛ በመቀጠል መጨረሻ ላይ ሴቭ ቼንጅ ትሉታላችሁ። ቀጥታ ከዛ በኋላ ሴቭ ሆኗል ማለት ነው። ገንዘቡን ማውጣት ትችላላችሁ። እንደገና ደግሞ ሌላኛው ምንድነው? ሪፈራል ነው። በሪፈራልም ገንዘብ ማግኘት ትችላላችሁ ማለት ነው። ሪፈራል የሚለውን ክሊክ ታደርጉትና በሱ ሪፈራል ኮድ ይሰጣችኋል። ገንዘብ ማግኘት ትችላላችሁ ማለት ነው። እናንተ በሰጣችኋቸው ሪፈራል ሊንክ ሰው ሲገባላችሁ እናንተም ገንዘብ ታገኛላችሁ ማለት ነው። ይሄው 1 2 3 4 5 አማራጮችን 4 ሊንኮችን አምጥቶልኛል ማለት ነው። ይሄ እንዳለ ምንድነው? የኔ ሪፈራል ሊንክ ነው። በእነዚህ ነው አሪፍ ገንዘብ ሌላ ተጨማሪ መስራት የምትችሉት ማለት ነው። እኔም ሪፈራል ሊንክ አስቀምጥላችኋለሁ፣ በሱ ትገባላችሁ። ለኔም ጥቅም ነው ለናንተም ጥቅም ነው ማለት ነው። እሺ የዛሬው ቪዲዮአችን ይሄንን ይመስል ነበር። ካልገባችሁ በኮሜንት በኩል አሳውቁኝ።
እንደተመቻችሁና እንደወደዳችሁት አልጠራጠርም ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰላምና ጤና ያብዛላችሁ። ቻው